እንደምታይዋት እንግዲህ ዛሬ ተኮሌታ ለማርክ ፍቅሯን ገልጻለታለች እጅግ በጣም በጣም ነው ደስ የሚለው እስኪ የሰው ደስታ የሚያስደስታችሁ ሰዎች በሙሉ የምሪ ነው ደስ ይበላችሁ በቃ እኔ አሁን አሁን በቃ በጧቱ ደስታ መናገር ምናምን በቃ ለመደብኝ አይደል ይው ምርጥዬ ነገር ነው ዛሬ ደግሞ ለየት ያለ ቪዲዮ ነው ይላችሁ የቀረብኩት በጣም ነው ደስ ያለኝ አልባሻችሁም ባለፈው ጥላው መጀመሪያ ስትመጣ በጣም በደስታ ነው የተቀበልናት ሁላችንም በሚባል ደረጃ ና እንደውም ከማርክ በላይ ራሱ ቦታ ሰጠናት በጣም ወደድናት አከበርናት ና ለማርክ ጥሩ ስለሆነች ማለት ነው በኋላ ላይ ግን ለምደናት ምናምን የሆነ ጥላው ስትሄድ እጅግ በጣም አዝነን ነበረ ብዙዎቻችን ሀምሳ ሳ ሁነን ነበር እኔ እኛ ብቻ ሳንሆን ማርክም ራሱ በጣም ከፍቶት ነበረ ሀምሳ ምሳ የሆነበት ምክንያት አንደኛ መሄዷ ጥሩ አይደለም ብለን አሰብን ሀምሳ ምሳ ምክንያቱም አስለምደዋለች ማለት ለምደዋል ተለማምደዋል ተግባብተዋል ተቀራርበዋል የሆነ ነገር አስቧል ከእሷ ጋር ያንን ሁሉ ነገር ጥላበት ጥላው ስትሄድ እጅግ በጣም አዝነን ነበረ ሌላኛው ሀምሳ ደግሞ ያው መሄዷ ጥሩ ነው በቃ እንደዚህ ባጭሩ ብትሄድ ይሻላል ምክንያቱም በኋላ ላይ ፍቅር ውስጥ ከገባ በኋላ በጣም አስቸጋሪ ሁኔታ ላይ ባለበት ሁኔታ ጥላው ብትሄድ ይበልጥ ይሰበራል ይበልጥ ይጎዳል ስለዚህ አሁን መሄዷ ጥሩ ነው ብለን ብቻ ሀምሳ ደስ ባይለንም ሀምሳ ምሳ ሆነን እየጠበቅን ነበረ በድጋሚ እንግዲህ ቸኮሌቷ ይቅር በሉኝ ብላ ተመልሳ መጣለች ማለት ነው በነገራችን ላይ ማርክም ብቻ ሳይሆን ቤኪም አልጠበቀም ነበር ማመን አልቻሉም የሆነ ሊያቅፋት ራሱ የሆነ ሰዓት ላይ ነገር አደለ ከዚህ በፊት ሊያቅፋት ፈልጎ በቃ አይሆንም ብለው ስለሄደች በቃ ሌላ የማያውቃት የሮክ ሰውን የመሰለችው ና በጣም ነው ሲጨናነቅ የነበረው ማርክና ያ ያሁሉም አለፈ ተመልሳ መጣለች ያው የሰው ደስታ ያስደስታል እግዚአብሔርን ፈገግ ሲል ሰው እንደማየት ምን ያስደስት ነገር አለ የምር እኛ ሰዎች ማለት ነው በሰው ደስታ የምንደሰት ከሆነ የሰው ደስታ በጣም የሚያስደስተን ከሆነ ፈጣሪ ደግሞ የእኛን ደስታ ይሰጠናል ለራሳችን የሆነ የራሳችን የግላችን ደስታ ይሰጠናል ብዬ አስባለሁ እና በሰው ደስታ የሚቀና በሰው ደስታ የሚናደር ሰው ለእሱም ደስታ የሰጠውን ብዬ ነው የማስበው እና ብቻ የቸኮሌቷ እና የማርክ ወዳጅ አድናቂ የሆናችሁ እንኳን ደስ ያላችሁ ለማለት ፈልጋለኝ ዛሬ ተመልሳ መጣች ማለት እንደውም በደንብ አረጋግጣለታለች ማለት ነው ምክንያቱም ለእሷ ያለውን ቦታ በደንብ አይታበታለች ልክ እዛ ጥላው ስትሄድ ስታው ስትሄድ ከዚህ በኋላ ከእናንተ ጋር መስራትም መዋለም አብሬ ከእናንተ ጋር መቀራረብም አልፈልግም ስትለው ከዛ በኋላ ቪዲዮ ሰርቶ የተናገራቸው ብዙ ነገሮች አሉ ያ ማለት ለእሷ ቦታ እንዳለው እቅዶች እንዳሉት የሆነ ነገር ለወደፊት እንዳሰበ ከእሷ ጋር ሆኖ ማለት ነው ያን ተረድታ ሁሉን ነገር አምናበት ይመስለኛል ተመልሳ የመጣችው እንደዛ ካልሆነ መምጣቷ ትርጉም የለውም ብዬ ና አሁን ያው እሱም በደንብ ሙሉ በሙሉ ምንም አይነት ነገር ቢመጣ አብረው ለማለፍ ወይም ደግሞ አብረው ለመቀጠል እሱ ማምኖበታል እሷ ማምናበት መጣለች በጣም ነው የምታምረው በጣም ከምነግራችሁ በላይ እና አንድ ላይ ሲሆኑ ደግሞ ውበታቸው እንደምታዩት ነው ምንም የሚነገር የሚወራ ነገር አይደለም የምታዩት ነገር እና በጣም ደስ ይላል አንዳንዴ ሰዎችን ማለት መምጣት ቀላል ሊሆን ይችላል በማንኛውም ሰዓት በማንኛውም ቦታ በየትኛውም አካባቢ በየትኛውም ሰዓት ሰውን ልታቁ ልታገኙ ትችላላችሁ እንዲሁ በቀላሉ ሰውን ልትተዋወቅ በጣም ቀላል ነው ሰው መተዋወቅ ማለት ነው በጣም ከሚባለው በላይ ቀላል ነው ግን እና የሚከብደው ነገር ያን ሰው ተላምዳችሁ ብዙ ጊዜ አሳልፋችሁ እጅግ በጣም ክፉንም ደጉንም ጥሩንም መጥፎንም አይታችሁ አልፋችሁ ብዙ ነገር ከዛ ሰው ጋር አስባችሁ አቅዳችሁ ከዛ የሆነ ሰዓት ላይ ያ ሰው ጥሏችሁ ሲሄድ ወይም ደግሞ እኔ እንጃ ብቻ ሲረቃችሁ በጣም መጥፎ ስሜት ነው የሚሰማው በጣም ፍቅር እጅግ በጣም ከባድ ነገር ነው እንደዚሁ ቀላል አይደለም በውጭ እንደሚወራው ምናምን አይደለም እዛ ሁኔታ ላይ ስትሆኑ እዛ ስሜት ላይ ስትሆኑ ፍቅር ውስጥ ስትሆኑ ነው ሁሉ ነገር የሚገባችሁና እና ማርክ ተጎዱታል እንደምታዩት ማንኛውም ሰው ከፍቅረኛው ጋር ሲለያይ ይጎዳል በቃ የሚጎዳበት ምክንያት ለምንድን ነው ሰውነን አደለ ስንጀምረው አንድን ነገር ያው ከሄዱ ጋር እንዲሁ በቀላሉ ይሆናል የተገናኙት እንዲሁ ዝም ብሎ በአጋጣሚ ተገናኙ ምናምን ቀጠሉ ከዛ ግን ስትቀጥሉ አንድ ቀን ሁለት ቀን እያደረ ሲሄድ ብዙ ተስፋ ነው የሚኖራችሁ ታቃላችሁ አይደለም። በቃ አረቃችሁ እስከ በቃ ቤተሰብ እስከ መመስረት ልጅ እስከ መውለድ በቃ ትልቅ በቃ ቤተሰብ የቤተሰብ ተቋም እስከ መመስረት ነው የምታሰቡት ከዛ ሰው ጋር ከዛ ሴት ጋር ስትሆኑ እና ያ እቅዳችሁ እያ እየኖራችሁት እየሄዳችሁ እየሄዳችሁ ቀስ በቀስ ነው በአንድ ቀን አትፋቀሩ በአንድ ቀን አተጋቡም በአንድ ቀን አብራችሁ አትኖሩም በአንድ ቀን አይወለድም አይደል ያ ደግሞ ሂደቶች አሉት ይሄ ይሄ ህይወታችን አንዱ አካል ነው ስለዚህ መጀመሪያ ይተዋወቃሉ ከዛ ወደ ፍቅር ይገባሉ ከዛ ብዙ በፍቅር ያሳልፋሉ ይግባባሉ ይተዋወቃሉ ይጠናናሉ ከዛ ትዳር የሚባለው አለ ከዛ ልጅ ይወለዳል እንደዚህ ነው ስቴፕ በአንድ ቀን የሚሆን ነገር የለም እና በአንድ ቀን ነው የምታቅዱት ግን ይሄንን በሆነ ቀን ላይ በቃ ይሄንን ሁሉ ነገር ታቅዳላችሁ ታስባላችሁ ከዛ የሆነ ቀን ላይ እንደዛ ተስፋ ይጣላችሁበት ሰው እንደዛ አብሮኝ ይሆናል አብሮኝ ይቀጥላል ብላችሁ ያሰባችሁ ሰው በመሀል በእናንተም ጥፋት ሊሆን ይችላል በእሱም ጥፋት ጥሏችሁ ሲሄድ ወይም ደግሞ እዛ ጋር ያበቃል ሲላችሁ ህይወታችሁ እንዳበቃ ነው የሚቆጠረው ለምን በጣም አርቃችሁ ስለምታስቡ በጣም የሰነቃችሁ የያዛችሁ ትልቅ እየተስፋ ስላለ ያ ነገር ሰዎች ላይ ትልቅ ተጽዕኖ ያሳድራል እና ከባድ ነው የሚሆነው በዛም ምክንያት እንግዲህ ማርክ ተጎድቶ ነበር ብዙ አልቅሷል ከጓደኞቹ ሸሽቶ ከቤተሰብ ሸሽቶ ከሀገሩ ኢን። ሸሽቶ ሄዶ ነው ለማገገም የቻለው እና ቸኮሌቷ መጣለች እንግዲህ እስከ መጨረሻ አብራችሁ በፍቅር ኑራችሁ የምናያችሁ ይመስለኛል እኔም ምኞቴ ምሱ ነው በቃ የሰው ደስታ ያስደስተኛል ከሚባለው በላይ ና በተለይ ደግሞ በፍቅር የተጎዱ ሰዎች ህይወት በቃ በቃልኝ ከዚህ ላይ ይብቃ ማለት እንደዛ ተስፋ ያደረግኩበት እንደዛ ያቀድኩበት እንደዛ በቃ የተጨነኩለት ፍቅር ካልሆነልኝ ካልተሳካ ሌላም አይሳካም ቀጣይ የሚመጣው ምንም አያደረግልኝም ብለው አስበው በራሳቸውን የሚጎዱ ሰዎች አሉ አንዳንዶች ደግሞ ጠንካራ የሆኑ ከሚባለው በላይ አረቀው የሚያስቡ ሰዎች ደግሞ በ ዛሬው አልሆነም ነገ ሊሆን ይችላል ነገ የተሻለ ነገር ይመጣል ብለው የሚጠባበቁ ናቸው እና ከዛም ውስጥ እንግዲህ ማርክን ነው አንዱን ስለዚህ ህይወት ይቀጥላል ጠንካራ ሆነ እችን ቆንድዬ የሆነች ቸኮሌት የሆነች ልጅ አትተዋት ወይም ደግሞ ምንም አይነት ፈተና ቢመጣም አምናችሁ ተማምናችሁበት እስከ መጨረሻው ጸንታችሁ እንድትቆሙ የፍቅር ተምሳሌቶች እንድትሆኑ ባጭሩ እመኝላችኋለሁ በእውነት ነው ምላችሁ እኔ ለእኔ የፍቅር ተምሳሌቶቼ መጀመሪያ አብርሽና ሩታ ናቸው እናንተ ደግሞ ልክ እንደነሱ ጓደኞች ናቸው ከነሱ ብዙ ነገር እየተማርክ ብዙ ነገር እየወሰድክ ጥሩ ጥሩ ነገሮችን እያየ እየሰማ አንተ ህይወት ላይም በጥሩ ነገሮች እንደምትቀጥል ጥሩ ተስፋ እንደሚኖርህ ተስፋ እናደርጋለን የፍቅር ተምሳሌ ትሆናችሁ በደንብ በቃ ታውቃችሁ ታይታችሁ ሚዲያውን እንዳብርሽ እንደሩታ በቃ ምንድነው በቃ ታጥለቀልቁታላችሁ ቲክቶኩን ዩቲዩቡን በቃ ሁሉንም ነገር ና የምንጠብቀው ያንን ነው ደስ የሚል ነገር ነው ቀጣይ ደግሞ እንግዲህ ሀይሚን እና ቡራን ነው እየጠበቅን ያለው እሱም ፈጣሪ ሲፈቅድ አንድ ቀን መሆኑ አይቀርም እና አሁን ግን ያው ስለ ማርክ ና ስለ ቤዛ ወይም ስለ ቸኮሌቷ ነው የምናወራው እኔ አንድ ላይ እኔ በጣም ደስ ቢል እግዚአብሔርን አልዋሻችሁም አያምሩም አንድ ላይ ያቸው እስኪ ደግሞ እሷ ፈታ ያለች ልጅ ናት አንዳንዴ የሆነ ፈጠን ያለ ሰው ደስ አይላችሁም ቀልጠፍ ያለች ፈጠን ያለች በቃ ደስ የምትል ልጅ በቃ ለሁሉ ነገር የምትመች ማለት ነው እና ማርክ ደግሞ ፈገግ ሲል ማየት በስማ የሚያስደስት ደስታ የለም እና አበረታቷቸው የምር አለንልህ ከጎን እንዳይከፈው ደስተኛ እንዲሆኑ በእርግጥ ቤዛንም ብዙዎቻችሁ ወዳችኋታል ቸኮሌቷ ቸኮሌቷ ነው የምትሏት ገና ስትመጡና እሷም እኛውን ወዳናለች ቶሎ ነው የተግባባች አንዳንድ እኔ የአዲስ ሰው ሲመጣ ቶሎ ለመግባባት ወይ ደግሞ ቶሎ ለመድመድ ያን ሰው ባህሪውን ለማወቅ ምናምን ይከብደኛል ቤዛ ግን የሆነ ብዙ አመት የምናቃት አርገን የተቀበልናት ከዚህ በፊት ግን አናቃትም ነበር ለመጀመሪያ ጊዜ ነው ማርክ ቻናል ያየዋት ከዛ በፊት የሌላ ቻናል አይቻት አላቅም ከካሜራ ጀርባ ልትኖር ትችላል የሆነ ቀን ቤኪ ተናግሯል አለች ጓደኛችን ናት ከካሜራ ጀርባ ግን እንደዚህ በቪዲዮ ወጣት ታቅም ነበረ እያለ ነበረ ሰው በጣም ለማርክ ብቻም ሳይሆን ለቤኪም ምርጥ ጓደኛው እንደሆነች ተናግረዋል ብቻ ደስ ብሎኛል መመለሱ አደስ ብሎኛል የምሬ ነው ምላችሁ ስጋት አለብኝ አሏሻችሁ ምክንያቱም ነገ የሆነ ነገር ቢፈጠር እንዳትርቀው እንዳይጎዳ ያው ስትርቀው ወይም ደግሞ ሲራረቁ ወይ ሲጣሉ የሚጎዱት ሁለቱ ናቸው ግን የማርክ ይበልጣል ብዬ ነው ማስበው ከስብራት ላይ ሌላ ስብራት ሌላ ስብራት ከባድ ነው ያን ነገር ስላሰብኩኝ ግን ፈጣሪ በማላችሁ ምንም ነገር እንዲገባ አያደርግም ንፋስ እራሱ አይግባባችሁ የምር በፍቅር ያኖራችሁ ብዙ ሂደቶች አሉ መቸኮል የለባችሁም ገና ብዙ ረዥም እድሜ ያላችሁ ገና ብዙ ፈጣሪ እድሜና ጤና ይስጣችሁ ከምንም በላይ ስለዚህ ሁሉንም ነገር ቀስ በቀስ የሚሳካ የሚስተካከል ይሆናል ባንዴ እንደዚህ ካላደረግን ወይ ደግሞ ይህንን ካልወሰንን የሚባል ታሪክ የለም ተጠናኑ ገና በጣም ብዙ ርቀት ብዙ ጉዞ አላችሁ ህይወታችን ረዥም ነች ብያስባለሁ ግን ዛሬ በቃ ስለ ነገ ዛሬ ነው ዛሬን ናት ዛሬን ተደሰቱባት ዛሬ አብራችሁ ሁኑ ዛሬ ፍቅራችሁን ተገላለጹ ዛሬ በቃ ደስተኛ ሁኑ ዋና ውሱ ነው የሚፈለገው እና የዩትብ አንድ ሁለተኛ ሶስተኛ አራተኛ አምስተኛ ድምቀቶች ናችሁ በአጠቃላይ የምሬ ነው ምላችሁ ማርክና ቤዛ ደስ ትላላችሁ ብዙ ጥንዶች አሉ ዩትዩብ ላይ ምናም ግን እናንተ ደግሞ በይበልጥ ከነሱ ያላደለ ናችሁ ደስተኛው ናችሁ ለማየት ያብቃን እግዚአብሔርን እና የምቻችሁ ባይ